ኢትዮጵያችን ላለፉት 3 አመታት ስታዘጋጅ የቆየችውን አዲሱን የትምህርት ስርዓት ከአንደኛ እስከ 8ኛ ክፍል ባሉት የትምህርት ደረጃዎች ባሳለፍናቸው ለሳምንታት ወደ መደበኛ ትግበራ አስገብታለች። ሀገራችን በተለያዩ ምክንያቶች አልበጀም ያለችውን የቀድሞን የትምህርት ስርዓት በአዲስ መተካቷን ካስታወቀች በኋላ ከመስከረም 9 2015 ጀምሮ በዚሁ መስመር እየተጓዘች ትገኛለች። እኛም ያለፉት 2 ሳምንታት የአዲሱ ትምህርት ስርዓት ትግበራ ምን ይመስላል ስንል ለመፈተሽ ሞክረናል። ከስራ ኃላፊዎችና ከመግለ ጫዎች ባሻገር መምህራንና ተማሪዎች ስለ አዲሱ የትምህርት ስርዓት ምን አይነት መልከት አላቸው ስንል የቃኘን ሲሆን መሬት ላይ ያለውንም ሁኔታ ለመመልከት ሞክረናል። በመዲናችን አራዳ ክፍለ ከተማ ወረዳ 2 ስሮ ደሚገኘው የቀይ ኮከብ አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት አምርተናል። ትምህርት ቤቱ አዲሱን የትምህርት ዘመን ለማስጀመር በቂ ዝግጅት ማድረጉን የሚያሳብቁ በአንጻራዊነት የአካባቢ ንጽህናን የመሰሉ ጥንቃቄዎችን ለመታዘብ ችለናል። በቀይ ኮከብ ትምህርት ቤት ተገኝተን መምህራንና ተማሪዎችን ስለ አዲሱ የትምህርት ስርዓት ነጋገርን ሲሆን በተጨማሪም በተለያዩ ትምህርት ቤቶች ሁኔታዎችን ቃኝተናል። አዲሱን የትምህርት ስርዓት እንዴት አገኛችሁት ስንል የጠየቅናቸው መምህራን በጎ ጎን እንደተመለከቱ ይገልጻሉ። ስሜ አባዩ ተሻለ ይባላል። ከኮከብ የመጀመሪያ ደረጃ ትምህርት ቤትና አጸደ ህጻናት ነው። የጀነራል ሳይንስ መምህር ነኝ። ቀድሞ የነበረው የፊዚክስ መምህር ነበርኩ። ቀድሞ የነበረው ላይ ትንሽ ተማሪዎች ሶስቱም ተከፋፍለው ስለሚማሩ አንድ መሆኑ በጣም ለወደፊታቸው ነው። ለአሁኑ ሳይሆን ለወደፊታቸው የተሻለ ይዘትም አለው እና አገራዊ መሆኑም ደግሞ የተሻለ መሆኑ ትምህርት ሁሉ ወደ አገራዊ ስሜት መጥቷል። እዚህ ፈጣሪ መሆን ይችላሉ። ኢለመንተሪ ላይ ይሄ መጀመሩ ደግሞ የተሻለ ነው እና ጥሩ ነው። የትምህርቱ አቀማመጥ፣ ኮንቴንቱ፣ ይዘቱ ሁሉ ነገር የአሁኑ ለተማሪዎች የተሻለ ነው ብዬ አስባለሁ። መምህር ዘላለም ተሾመ እባላለሁ። የስፖርት ሳይንስ መምህር ነኝ። ለአንድ አመት የኛ ትምህርት ቤት የሙከራ ትምህርት ቤት ነበረ። በ2014 የተሻለ ሂደት የታየበት ነው። በተለይ ተግባር ነው ትምህርቱ። ክላስ ውስጥ በንድፈ ሀሳብ ይቀርባል። ከዛ በኋላ ደግሞ በተግባር ተማሪዎች ሰርተው እንዲመጡ የተደረገበት ሁኔታ እጅግ የተሻለ ነው። በዘንድሮ ደግሞ 2015 ዓመተ ምህረት ቀጣይ ስላለ ሙሉ ትግበራው እየተከናወነ ስለሆነ አሁን በዚህ ዓመተ ምህረት ልጆችም የተሻሉ ተማሪዎችን ማፍራት ይቻላል። ሶሻል ስተዲ መምህር እንደመሆን የመጠን በፊት ከምናስተምረው አንጻር አሁን አዲሱ ካሪኩለም ላይ በጣም ብዙ የተካተቱ ነገሮች አሉ። ግን ያው ለልጆቹ የተሰጣቸው ትምህርቱ አሪፍ ነው፣ እንደ እውነታው ማለት ነው። በጣም አሪፍ ነው። ግን ያው ትንሽ ሎዱ መብዛቱ ነው እንጂ በጣም አሪፍ ነው ስርዓተ ትምህርቱ መቀየሩ ማለት ነው። በተለይ ደግሞ በኢትዮጵያ ዙሪያዎች ላይ በሞደርን ኢትዮጵያ ላይ መካተቱ ራሱ ሎንግ ፔሪድ ኦፍ ታይም የተለያዩ ስራዎች ተሰርተዋል። እነሱን ታሪካቸውን ማወቅ እንዳለባቸው በካሪኩለሙ ላይ ተረጋግጧል። ስለዚህ እነዛ ነገሮች መግባታቸው በጣም ሊመሰገን የሚገባው ነገር ነው። ስለዚህ በዚሁ ቢቆጠል ጥሩ ነው ብዬ አስባለሁ። በዚህ የትምህርት ስርዓት የተጨመሩት የትምህርት አይነቶች ምን አይነት ፋይዳ አላቸው ለሚለው መምህራኑ ምን ላይ ሰጥተውናል። አንዳንድ መጽሐፎች ገልጫ ይቻለው እና ኢትዮጵያዊነት የሚሸቱ ናቸው። ከዚህ በፊት ዝም ብለን የውጭ ዜጋ አምጥተን መጽሐፍ ውስጥ ከተን የማያውቁትን ጀግና መሆን አይችሉም፣ የማያውቁትን ተምሳሌት መሆን አይችሉም። መሆን የሚችሉት የሚያውቁትን። አሁን እንደው በራሴ በማስተምረው ስፖርት ትምህርት ቤደለ ከአንደኛ ክፍል ጀምሮ እስከ ስምንተኛ ክፍል ይሰጣል ትምህርቱን። እዛ ውስጥ የገቡት የኛ አትሌቶች ናቸው። ከአበበ ቢቂላ ጀምሮ እነ ምሩጽ ይፍጠር፣ እነ ደራርቱ፣ እነ ቀነኒሳ በቀለ፣ እነ ጥሩነሽ ዲባባ ኢትዮጵያዊ ናቸው። ያውቋቸዋል። እነሱ መስለው እንዲወጡ መጽሐፉ በዚህ ይዘት መደረጉ የተሻለ ነው። አዳዲሶቹ ትምህርቶች ላይ በተለይ ደግሞ የእግር ብርና ትምህርት፣ የእጅ ስራ ትምህርት፣ የድሮ ትምህርቶቹ በጣም አሪፍ ናቸው መመለሳቸው ማለት ነው። ምክንያቱም አሁን ለምሳሌ በስነ ምግባር ነክ ላይ በምግባር ትምህርት ላይ ለምሳሌ ልጆች ላይ መስራት ይቻላል በማንኛውም ጊዜ ማለት ነው። እንደዚሁም ደግሞ ልጆቹ በማንኛውም ስራ እንዲሳተፉ በአይቲ በኮምፒውተር ሳይንስ ለምሳሌ እንዲማሩ ያደርጋቸዋል። የራሳቸውን የሆነ ስራ እንዲፈጥሩ ክሪኤቲቭ እንዲሆኑ ያደርጋቸዋል የራሳቸውን ስራ ማለት ነው። ስለዚህ በማንኛውም ትምህርት ላይ አዳዲስ ትምህርቶች ላይ መግባታቸው በጣም አሪፍ ነው። የራሳቸው የሆነ ጥቅም ሙያዊ ትምህርቶች አንዱ ቪዥዋል አርት ነው። አይቲ አለ። ኬሪየርን ቴክኒካል ኤጁኬሽን የሚል ትምህርት መጥቷል። ከስራ ጋር የተያዘ ነው። አንም የስራ ባህሪ ለምደውት እንዲሄዱ ያደርጋል እና የስራ ባህሉ እንዲዳብር ያደርጋል ማለት ነው። ያን ደግሞ ለወደፊት አላማቸው ተሳካ እንዲሆን ይረዳቸዋል ብዬ አስባለሁ። አዲስም የተጨመራለ የስራና ክህሎት ትምህርት የተጨመራለ። እነዚህ ሙያ ነክ ነገር በተመለከቱ ከዚህ በፊት ተናቸው ነበር። በፊት ኑሮ ዘዴ፣ እርሻን፣ ባልትና ሳይንስ ይሰጡ ነበረ። ነገር ግን በተወሰነ መካከል ተትተው ነበረ ሰባተኛና ስምንተኛ። ይሄ ትምህርት መምጣቱ ስራ ማለት ምን ማለት እንደሆነ ያው በአብዛኛው ስራ የምናውቀው እኛ ተምረን ዩኒቨርሲቲ ከጨረሰ በኋላ መንግስት ጋር መቀጠር ነው። ነገር ግን ራሱ ስራ እንዲፈጥር ነገ ተነገወዲያ ራሱ ስራ እንዲፈጥር በትምህርት መሰጠቱ እጅግ የተሻለ ነው። ስሜ ተማሪ ስሪ ሙባረክ እባላለሁ።
አዲስ ትምህርት ስርዓት ብዙ ጠቃሚ እንትኖች አሉ። ለሃይ ስኩል መሰረት የሚሆኑ ትምህርቶች አሉ። ለምሳሌ ICT እዚሁ ተለማም ደብርኔ ደዛ እንዳይከብደ መሰረት ይሆናል። ሙያ ደግሞ እዚሁ ለቤተሰቦቻችን እንኳን እየተማረን ለቤተሰቦቻችን እንድንረዳ የምንሰራበትን እድል አመቻችቶልናል። እነዚህ ሶስቱን ትምህርቶች አንድ ላይ በማረጉ ደግሞ ለኛም ከአስተማሪዎች ጋር ብዙ ክፍተት ስለማይኖር በአንድ አስተማሪ ሙሉን እንመራለን። አሁን የተጨመሩት ICT ሙያ ስነ ጥበብ። ስሜ ተማሪ ጅጋየት አተሰባላለሁ። ስምን የ8ኛ ክፍል ተማሪ ነኝ። አዲሱ የትምህርት ስርዓት አሪፍ ነው። ምክንያቱም አንዱሮ 7ኛ ክፍል ሳሉ ኬሚስትሪ፣ ባዮሎጂ፣ ፊዚክስ እየተባለ ሶስቱም ለየብቻ ነበር። በአሁኑ ግን በአዲሱ የትምህርት ስርዓት ሶስቱም አንድ ላይ ጀነራል ሳይንስ ተብሎ ነው የምንማረው። ይሄ ደግሞ አንደኛ ነገር ትምህርቱ ራሱ ተቀንሷል። ሳፋ አይሉም ማለት ነው። ራሱ ለእያንዳንዱ የሚያስፈልገንን በቃ ዋና ዋና ርዕስ የተባሉት እንደዛ አንድ ላይ ሆኖ እንማራለን። ሌላ ደግሞ በብዛት በሀገር ውስጥ ባሉት ነው። ይሄ ደግሞ እኛም ካለን የሀገራችን ኖሌጅ ጋር ቁርኝት ስለምኖረው ትምህርቱን ለማማር ቀላል ይሆንልናል ማለት ነው። ስለዚህ አዲስ የትምህርት ስርዓት አሪፍ ነው። አዎ የተጨመረው ለምሳሌ ICT 9ኛ ክፍል ነበር የሚጀምረው። አሁን ግን እዚህ በአዲሱ ስርዓተ ትምህርት 7ኛ ክፍል ነው የተጀመረው። ከእንደገና ደግሞ ሙያና ቴክኒክ በአማርኛ እሱንም እንማራለን። ለምን እሱ የሚጠቅመው ወደፊት ስራ ስንይዝ እንዴት ነው ማለት ከስራ በፊት ምን አይነት ዝግጅቶች ማድረግ ያስፈልገናል። እዛ ሄደን በአሁን ከዚህ እየጀመርን እየተማርን ስንሄድ አንድ ለመቀጠር እንኳን ብንሄድ አንቸገርም ማለት ነው። ከዚህ ባሻገር በመማር ማስተማር ሂደቱ ዋነኛ ተዋናይ የሆኑት መምህራን ተመልክተነዋል ያሉትን ክፍተቶችም አጋርተውናል። ከመምህራን አንጻር ስንመለከተው አሁን ለምሳሌ ትምህርቶቹ ሲመጡ ከመምህሮቹ ወጣ ያሉ ማለት መምህሩ በዛኛው ፖሊሲ ትምህርት ነው የተማረው። አሁን አዲሱ ሲቀየር የግዴታ መሰልጠን አለበት። አንብቦ ብቻ ማስተማር ጥልቅ የሆነ ትምህርትን ለተማሪው ሊሰጥ አይችልም። ስለዚህ ጎን ለጎን ስልጠና መስጠት አለበት። ይሄ ጎን ለጎን ስልጠናው ከመጽሐፍቱ ውጪ በርከት ያለ ስልጠና የተሰጠበት አላየሁ። መጽሐፉን ሄደው ገልጦ በማየት ይሄ ነው ይዘቱ ምናምን በማለት በስተቀረ የተሰጠ ነገር የለም። ሌላው ውጪ በትግበራው ጊዜኛ ጋር የመጽሐፍት ክፍተቶች አሉ። አሁን እንግሊዝኛ በፍጹም በአሮጌው መጽሐፍ ነው የተማሩት። ሌሎቹ ትምህርቶች ግን መጥተው መጽሐፉ ታትሞ መጥቶ 1:2 ነው ለተማሪ የሰጠነው። ያ ትንሽ ክፍተት ፈጥሮብናል። ልጆቹ ሎዱ ከአቅማቸው በላይ ነው የሚሆንባቸው እንደ እውነቷ ስናይ ማለት ነው። ምክንያቱም በጣም ብዙ ነው። 205 ገጽ ማለት በጣም ብዙ ነው ለአስተማሪዎቹም ለመሸፈን፣ እንደዚሁም ደግሞ ለልጆቹ ሚኒስትሪ እንደመሆናቸው መጠን ይህን ነገር መሸፈን በጣም ይከብዳል። ግን መምህር እንደመሆን መጠን የተወሰነ ሎዶቹን በመቀነስ ልጆቹን ለማስተማር ወይም ደግሞ ከበር ለማድረግ እንሞክራለን። ያው ለጊዜውም ቢሆን አዲስ ስለሆነም ሊሆን ይችላል ትንሽ ሎዱ መብዛቱ ነው እንጂ በጣም ጥሩ ነው ለትምህርታቸው ለተማሪዎቹ እውቀት በጣም አሪፍ ነው። ግብረ ገብ ትምህርት አሁን እስካሁን አልተጀመረ፣ ያው ታስቧል። ግን ቢጀመር መሰራት ያለበት ምንድን ነው? ልጁ ላይ ከዚህ በፊት ሲሰጥ የነበረው ስነ ዜጋና ስነ ምግባር ትምህርት ልጁ 90% ያገኛል። በባህሪ ደግሞ ስንመለከተው ግን የለም። ልጁ የባህሪ ለውጥ እንዲያመጣ ነው መሰራት ያለበት። አለዛ ግን ዝም ብለን በወረቀት 90% 100% ብንል ውጭ ሲወጣ ደግሞ ማህበረሰብ ውስጥ ያለ ተማሪ የሚያሳየው ባህሪ የወረደ ከሆነ ትምህርቱ መስጠታችን ዝም ብሎ ድንጋይ ላይ ውሃ እንደማፍሰስ ነው የሚቆጠረው። እና ይሄ ነገ ተጠናክሮ ቢሄድ ጥሩ ዜጋ ነገ የሆነ ነገር አድርግ እንኳን ቢባል ለምን የሚል ዜጋን ማፍራት ይቻላል። ዞሮ ዞሮ የማንም ውጤት አለ፣ የእኛ የራሳችን የመምህራን ውጤት ነው። እኛ ከለፋንበት ጥሩ ዜጋ የማናምርትበት መንገድ የለም የሚል ነገር አለ። ከዛ ውጭ ግን ያው የትግበራ ጊዜ ስለሆነ እንደዚህ አይነት ነገሮች ይኖራሉ። ምክንያቱም በትግበራ ወቅት እነዚህ የጎደሉትን ነገሮች ቻለንጅ የሚያደርጉት ነገሮች ይዘን ስንሄድ ነው የተሻለ ነገር ማምጣት የሚቻለው። መጽሐፍቶቹም ቶሎ ደርሰው ጊዜው ሳያልፍ ተማሪዎቹ ቢማሩ ጥሩ ተማሪዎችን ማፍራት በውጤት ብቻ ሳይሆን በቃ ራሱ በትግበራ ላይ ያተኮረ ተማሪ ማፍራት ይቻላል የሚል ግምት አለ። ያ መጽሐፉ ከጊዜ አንጻር ራሱ ከዚህ በፊት የነበረው 3 ክሬዲት አወር ነበረ፣ አሁን 6 ሆኗል። ትንሽ ፈትኗቸው ነበር ተማሪዎች የተወሰነ ጊዜ ማለት ነው። ትንሽ ችግር የሚሆንብን ምንድን ነው? ኬሬልን ቴክኒካል ኤጁኬሽን የሚል ትምህርት መጥተዋል። በዚህ የተመረቀ መምህር ውስን ነው። እኛ ጋር አንዳንድ ደርበን ነው የምንሰራው። ያን ሁለት ነው የምንሰራው። አንዱ ጄኔራል ሳይንስ አስተምራለሁ 7ኛ ክፍል፣ አንዱ ደግሞ ያው ሲቲ የሚለ ኬሬልን ቴክኒካል ኤጁኬሽን የተባለው አዲሱን ትምህርት ኦልሬዲ አልሰለጠንኩትም፣ ግን ያው ደርበት ይዛለ ካለው ሁኔታ አንጻር ለልጆች ስለሆነ ግብረገብ ላይ ተቀይሮ ከዚህ በፊት ሲቪክስ ኔቲካል ኤጁኬሽን ነበረ እየተባሉ የሚማሩት ስነ ዜጋ የሚለው ማለት ነው። አሁን ትልቁ ነገር ግብረገብ ከራስ ነው የሚጀምረው። መምህሩ ነው ይህን ደግሞ ትልቁ አስተዋጽኦ ማድረግ ያለበት መምህሩ ነው። ተማሪ መምህሩን ነው የሚመስለው፣ ሌላ ማንንም ሊመስል አይችልም። ስለዚህ ባሉ መምህራን የተሰጠው ክፍለ ጊዜ አለ። የተማሪዎች ባህሪ ለውጥ መጥቷል፣ ትንሽ ጥያቄ ምልክት ነው። መምህራኑ ከክፍተቶቹ ባሻገር ወላጆችና ማህበረሰቡ አስፈላጊውን ድጋፍና ክትትል ለተማሪዎች እንዲያደርግም ተማጽነዋል።
የተማሪ ወላጅ አሁን ከጎን ነው መሆን ያለበት። ልጆች እኛ ጋር ቆያሉ፣ ከትምህርት ቤት የቤት ስራ የተለያዩ ነገሮች ይሰጣሉ። ወደ ቤት ሲሄዱ ልጆቹን ያልተማሩ ወላጆች ሊኖር ይችላሉ። ነገር ግን ብዙ የመቆጣጠሪያ ዘዴዎች አሉ። እነዛን የመቆጣጠሪያ ዘዴዎች ዛሬ የታለ የሰራው ቀን የታለ ዛሬ የጻፍከው ቀኑን፣ እነዚህ ነገሮችን እየፈተሹ ቢያዩ አብረን ብንተጋገዝ የተሻለ ዜጋ ማውጣት እንችላለን። ነገር ግን እኛ ጋር ብቻ ያውሉ ቤት ደግሞ ሲሄድ ቤተሰብ ክትትልና ቁጥጥር የማያረግ ከሆነ ውጤታማ ይሆን። አሁን ደግሞ በአንዴ በዚህ መጽሐፍ በዚህ ስርዓተ ትምህርት በአንዴ ውጤት እናመጣለን ሳይሆን እኛም ራሳችን መምህራን አዘጋጆቹ ከየትም አልመጡ የኛ ኢትዮጵያውያኖች ናቸው። እነሱ ያዘጋጁት መጽሐፍ ምንድን ነው ጉድለት ያለው ብለን ምን ተገብረው ስለሆነ አይተን የጎደለው ይሄ ጎሏል፣ ይህን ጨምሩበት ብለን እያሻሻል ነው ከሄድን ጥሩ የሆነ ስርዓተ ትምህርት በኢትዮጵያ ውስጥ ይዘረጋል እና ማህበረሰቡ ወላጅ ብቻ ሳይሆን ማህበረሰቡ ድሮ እኛ እንዳደግንበት እኛ የእኛ ቤተሰብ ወላጅ ሳይሆን ሌላ ወላጅን ፈርተን ነው እና ማህበረሰቡም ሲያያቸው የእሱ ልጆች ስላልሆኑ ብቻ ሳይሆን የኔም ናቸው ነገም የሀገር ዜጋ ናቸው ብሎ ሁሉም ከተባበረ ከምንፈልገው በላይ ጥሩ ዜጋ ማፍራት እንችላለን የሚል ነገር አለ። በተዘዋወርንባቸው ትምህርት ቤቶች የመማር ማስተማር ሂደቱ ተጠናክሮ የቀጠለ ቢሆንም የኮሮና ቫይረስ ወረርሽኝን ከመከላከል አንጻር ግን ከፍተኛ የቅድመ ጥንቃቄ ክፍተቶችን ታዝበናል።